ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ዋላችሁ? ሰሞኑን እችን 3 ቀን በጣም ሶሻል ሚዲያውን እያነጋገረ ያለ አንድ ጉዳይ አለ። ይህንን ምስል ተመልክታችሁት ሊሆን ይችላል። መሰረት መብራቴን፣ አርቲስት መሰረት መብራቴን ይመለከታል። ምንድነው ምስሉ ላይ እንደምታዩት አርቲስት መሰረት መብራቴ ልደቷን አከበረች ተብሎ ይህ ፎቶ ወጥቶ ነበረ። ግን እድሜዋ 29 እንደሆነና 29 የሚል ቁጥር ይዛ ፎቶ ተነሳ ለቀቀች ተብሎ እንዴት እድሜዋ 29 ይሆናል ተብሎ ሰው ሁሉ ግራ ተጋብቶ ነበረ። እና በዚህ ዙሪያ ላይ የተለያዩ ነገሮች ሲባሉ ነበር፣ ደስ የማይሉ ነገሮች። እኔም ተመልክቼው ነበረ፣ ትንሽ ግራ ገብቶ ነበረ። ግን በመጨረሻ የሆነ ትክክል ያልሆነ ነገር እንዳለው ስለገባኝ መሰረት መብራቴንም ለማግኘት ሞክረን ነበረ፣ ግን አልተቻለም። በመጨረሻ ግን ራሷ መሰረት በእውነተኛ የፌስቡክ ገጿ ላይ ጠንከር ያለ መልእክት በዚህ ዙሪያ ላይ ስላቀረበች እሱን መልእክት ልናቀርብላችሁ ነው የመጣ ነው። ተያያዘም ማብራሪያ እንሰጣችኋለን፣ በጉዳዩ ዙሪያ ማለት ነው። ተከታተሉ። እውነት እላችኋለሁ፣ እናንተ ቅንጣት አስተዋጽኦ ባላደረጋችሁበትና እግዚአብሔር በሰጣችሁ ተፈጥሮ ሰዎች ሲንጨረጨሩ እንደማየት ግን የሚያዝናና ምንም ነገር የለም። ስንት የሚያስጨንቅ እንቅልፍ የሚነሳ ሀገራዊና ሃይማኖታዊ ጉዳዮች እያሉ በማይረባ ፎቶሾፕ ያበዳችሁ ባዶ ጭንቅላቶች እስኪ ሰው ሁኑ። አንድ ወዳጄ ሰሞኑን ውሾች እየጮሁ ነው ሲለኝ፣ እኔ ደግሞ አሯሯጮች ነው የምላቸው አልኩት። ምክንያቱም በብዙ እጥፍ እንድበረታ ስለሚያደርገኝ። ወገኖቼ፣ እንደ ቅናትና የበታችነት ስሜት ክፉ በሽታ የለም። መጽሐፍ ቅዱስ ቅናት አጥንትን ያመረቅዛል ይላል። የመረቀዘ አጥንት ደግሞ ይሸታል። አንዳንዶች በዚህ ክፉ በሽታ እየተሰቃዩ ነውና እግዚአብሔር ይማራቸው። የሚገርማችሁ ብዙ ጊዜ አረንጓዴ፣ ቢጫ፣ ቀይ ባንዲራ አድርጌ ስነሳና ሃይማኖታዊ ይዘት ያላቸው መልእክቶች ስለቅ ጫጫታዎች ይበዛሉ። ጩኸቶቹ ግን የተለየ መልክና ቅርጽ እንዲይዙ ይደረጋሉ። ምክንያቱም በባንዲራና በሃይማኖቴ ከተቹኝ ብዙ ተቃዋሚ ስለሚኖር ለትችት በሚመች መልኩ ይጽፋሉ። እናም ወዳጆቼ ጫጫታዎች ሲበዙብኝ ይህንን አስታውሱ። ብዙ ወጥተው ወርደው የሚሉኝ ነገር ስላጡ ከተፈጥሮዬ ጋር ሙግት ይዘዋል። እርግጥ እንደዚህ አይነትና መሰል ጽሁፎችን እነማን ለምን እንደሚጽፉብኝ ምናልባትም ከአንዳንድ የዋሃን በስተቀር ብዙዎቹ ያውቁታል። ዘ ቤስት ኢዝ የት ቱ ካም፣ ከቁማርተኞች ጋር አልቋመርም ብሎ እግዚአብሔርን ፈርቶ ለህሊና መኖር ሁሌም የስውር ኩርኩምና ቁንጥጫ አለው። በግልጽ ከሆነ ገላጋይ ስለሚኖር ጀግና ወይም ሂሮ ያደርጋችኋል። እናም እንደ ምስጥ ውስጥ ውስጡን ነው የሚመዘምዟችሁ። ግን እግዚአብሔርን የያዘ ሰው ሁሌም አሸናፊ ነው። ሁሌም በቀሚሷ የምትከልለኝ የማምላክ ከኔ ጋር ናት። እናም ቀን እየቆጠራችሁ ብቅ የምትሉ አሯሯጮቼ፣ ምንም ሳይኖረኝ ሁሌም የተለየ ነገር እንዳለኝ እንዲሰማኝ ስለምታደርጉኝ አመሰግናለሁ። የተደረገብኝ እና ወደፊት የሚሆነውን ሁሉ ቢሆን እስትንፋሴ እስካለ ድረስ በኦርቶዶክሳዊት ተዋህዶ ሃይማኖቴና በኢትዮጵያዊነቴ ለሰከንድ እንኳን አልደራደርም። ሁሌም በሞገስና በጥበብ የሚያኖረኝ አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ይከበር ይመስገን ይላል መልእክቷ። እንግዲህ በጣም ጫን ያለ ነው። መሲ እንግዲህ ያው በተለያየ ጊዜ የተለያዩ ነገሮች ይባሉ አሉ። ስለ እሷ በጣም ይጻፋል። እንደውም የእውነተኛ እንኳን የፌስቡክ ገጿን ለማግኘት እኔ እንደውም ቢያንስ ከአስራ ምናምን የሚሆን የተለያዩ በእሷ ስም የተከፈቱ የፌስቡክ ገጾች አሉ። እና በጣም የሚገርማችሁ ነገር ከድሮ ጀምሮ የተለያዩ ዘመቻዎች ይደረጉባታል። አንድ ጊዜ እንደዚሁ ከባሏ ተፋታች ተብሎ እንደዚሁም ልጅ አትወልድም እና የተለያዩ ነገሮች፣ በጣም ደስ የማይሉ ነገሮች፣ ስሟን ለማጥፋት የተለያየ ዘመቻዎች ይደረጉባታል። ነገር ግን መሲ እንግዲህ ይኸው እስከ ዛሬ ድረስ ለ18 ዓመት በኢትዮጵያውያን ዘንድ ተከብራ ጥበብን አክብራ ይኸው ከፍ እንዳለች አሁንም ይኸው እዚህ ደርሳለች።
እና እንግዲህ ይሄ ሰሞኑን ሶሻል ሚዲያ ላይ ሲዘዋወር ያያችሁት በጣም አስገራሚ ምስል ውሸት እንደሆነና የተቀደውም ቅድም እዚህ ፎቶ ላይ እንደምታዩት ከዚህኛው ፎቶ ላይ ነው። ስለዚህ አንገቷን ብቻ በመቀየር ነው መሲን በማስመሰል ፎቶ ሲዘዋወር የነበረው እና ያው መሲ እንግዲህ እድሜዋን ድብቃለች እድሜዋን አጭበርብራለች በማለት በተለያየ መንገድ እሷ ላይ እንዲሳቅ እንዲትዘለፍ ተደርጓል። ነገር ግን ያው ብዙ አናቂዎቿ ስለሚያቋት እኛም ስለምናቃት ይሄን ነገር ለምታደርጉት እንግዲህ ልቦና ይስጣችሁ ነው የምንለው። ስለዚህ መሲ እንግዲህ ወነቱን ፍርጥርጥ ታርጋለች መልክቷንም ጠንከር ባለ አማርኛ አድርሳለች ማለት ነው። እና ይሄ እየተለመደ መጥቷል ኢትዮጵያ ውስጥ በተለይ በጣም የውሸት ዜናዎች በጣም በየጊዜው ይሄ ጠበባቸውን ወይ ደግሞ በጣም እየረቀቁ መጥተው እንግዲህ እኔ በጣም ያልጠበኩት አይነት የውሸት ዜና ነበረ መሲ ላይ የተሰራው እና ነገር ግን ያው በመጨረሻ ህብረተሰቡ አውቆ መሰረትም መግለጫውን ሰጥታ እንግዲህ ይሄ ነገር ወነቱ ታውቃል ማለት ነው። በተያዘ ዜና ሙሌ ቀን ሙሌ ታከለ ማለት ነው በቅርቡ ሰይፉ ላይ ቀርቦ ነበረ እና አንድ የሰራው ፊልም ይሄ ህዳር የሚባለው ፊልም ከነ ሄኖክ ጋር የሰራው ፊልም እንግዲህ ተመርቋል። በዚህ ምክንያት ሰርተፍኬት ተሰጥቶታል። እንደዚሁም በቅርቡ ሰይፉ ላይ እንደተናገረው በጣም በቅርቡ ወደ ህንዴዶ ሊታከም እንደሆነም እና በዛም ላይ ባስተላለፈው መልእክት በተለይ ለኢትዮጵያ ህዝብና ለኤርትራ ህዝብ ታላቅ የሆነ ምስጋናውን አቅርቧል እና በጣም በቅርቡ ደግሞ ድኖ መጥቶ ውለታውን እንደሚከፍል ሰይፉ ላይ አብራርቷል። ለመጠቆም ያህል በጣም አሪፍ ፕሮግራም ስለሆነ የሰይፉ በኢቢኤስ ላይ ዩቲዩብ ገጹ ላይ ገብታችሁ ብትመለከቱት በጣም ብዙ ነገር ያስተምራችኋል ብዬ አስባለሁኝ። በጣም የሚያዝናና ፕሮግራም ነበረ እና ሙሌ እንግዲህ በጣም በቅርቡ ተሽሎት ይመጣል ማለት ነው። በቅርቡ ደግሞ ከህክምና ሄዶ ያለውን ነገር ደግሞ እንነግራችኋለን ማለት ነው። ይህንን ይመስላል በመሰረት ዙሪያ ያጠናከርነው ፕሮግራም። እንግዲህ ፎቶን አይታችሁ ግራ ለተጋባችሁ እውነታው ይሄ ነው። መሲ አልዋሸችም፣ እንደዚህ አይነትም ነገር አታደርግም። አዲስ አውቶችንን ሼር፣ ሰብስክራይብ፣ ላይክ አድርጉን። በያላችሁበት መልካም ሁሉ ይሆንላችሁ። ሀሳባችሁን ኮሜንት በማድረግ ግለጹልን። እናመሰግናለን። መልካም ሁሉ። ቻው።